ሻሎም ሻሎም የተወደዳችሁ የአባቴ ብሩካን እህቶቼና ወንድሞቼ ይህንን አገልግሎት የምትከታተሉ በዓለም ዙሪያ ያላችሁ የጌታ ቤተሰቦች እንደምን ቆያችሁ? የጌታ ሰላም ባላችሁበት ቦታ ያግኛችሁ። ዛሬ አንድ መልእክት ይዤ ወደ እናንተ መጥቻለሁ። በዚህ ዩቱብ ወይም በዚህ አገልግሎት ላይቭ ማገልገል እፈልጋለሁ። ስለዚህ ላይቭ አገልግሎት ስለምጀምር ሁላችሁም እንድትዘጋጁ በእግዚአብሔር ፍቅር አሳስባለሁ። እኔም አገለግላለሁ መንፈሳዊ አባቴም ሐዋርያው እስራኤልም ያገለግላል። ስለዚህ ላይቭ እንድትዘጋጁ ከዛ ባለፈ ይህንን ዩቲዩብ ሰብስክራይብ ያላደረጋችሁ ሰዎች ሁላችሁም ሰብስክራይብ እንድታደርጉ ቀዩን እየተጫናችሁ ሰብስክራይብ እንድታደርጉ ከዛ ባለፈ የደወል ምልክት እየተጫናችሁ ቤተሰብ እንድትሆኑ ይሄ አገልግሎት ቀጥታ እናንተን እንዲደርስ ቤተሰቦቻችሁን እንዲደርስ እንደዚህ እንድታደርጉ በጌታ ፍቅር አሳስባችኋለሁ። ከዛ ባለፈ ይሄንን አገልግሎት መገልገል የምትፈልጉ ካላችሁ በቴሌፎን መደወል ትችላላችሁ 0945842513 ወይም 0995061313 በሚል ስልክ መደወል ትችላላችሁ። እንጸልያለን። ከዛ ባለፈ የእግዚአብሔር ሰው አገልግሎትን መደገፍ ፈልጋለሁ ከጎን መቆም ፈልጋለሁ በዚህ አስቸጋሪ ሰዓት የምትሉ አገልግሎትን መደገፍ የምትፈልጉ ካላችሁ የእግዚአብሔር ቤተሰቦች ጸጋው ተፈራ ተሾመ በሚል ስም መላክ ትችላላችሁ። በዌስተርን ዩኒየን የተለያዩ ባንኮችን የጠቀሙ ሰዎች በዚህ መላክ ትችላላችሁ። ደግሞ የባንክ ቁጥር የምትፈልጉ ካላችሁ ጸጋው ተፈራ ብሎ የኢትዮጵያ ንግድ ባንክ 1213515191 በሚል ንግድ ባንክ አካውንት ማስገባት ትችላላችሁ። ከዛም በኋላ በኢሞና በዋትስአፕ ወረቀቱን ከላካችሁ በዛው እኔም እጸልያለሁ የፍቅር ስጦታ የእግዚአብሔር ሰው ብላችሁ የፍቅር ስጦታ አገልግሎትን ለመደገፍ አስረትም ቢሆን መላክ ትችላላችሁ። የእግዚአብሔር ቤተሰቦች እግዚአብሔር ዘመናችሁን ይባርክ። ይህንን አገልግሎት ለሌሎች ሁሉም ሼር አድርጎ ድንቁ ኢየሱስ ድንቅ ያደርጋል። ነገራችሁ መልካም ይሆናል። ተባረኩ ተባረኩ ተባረኩ። ነገራችሁን የጋረደው አውሬ የእግዚአብሔርን ክብር እንዳታዩ ከሰማይ ጋር እንዳትገናኙ ለዘመናት የጋረዳችሁ መጋረጃ ዛሬ ይነሳል። ታያላችሁ ታያላችሁ። ዝግጁ አለ የተዘጋጀች አለ አንድ 20-30 ደቂቃ ማገለግለ ጸባያችሁ ካዩ 10 ደቂቃ ጨምራል። ኢየሱስ ያድናል። እግዚአብሔር ሰጠኝ ቃል አለ። ይህን ቃል አነብና በዚህ ቃል መሰረት እጸልይላቸዋለሁ። እንደዚህ ይላል ኢሳያስ ምዕራፍ 6 ላይ ያለው ቃል ነበር። ንጉሥ ዖዝያ በሞተበት ዓመት እግዚአብሔር በረጅም ከፍ ባለ ዙፋን ላይ ተቀምጦ አየሁ። ልብሱንም ዘርፍ መቅደስ ሞልቶ ነበረ። ኢየሱስ ያድናል። እችና ዛሬ የኔ መልክት እችና ዛሬ የኔ መልክት ንጉሥ ዖዝያ በሞተበት በዛች ዓመት እግዚአብሔርን በረጅም ተራራ አየሁት። እጃችሁን ከፍ አድርጉ። ማካታራ ባራዳ ባሶኮባ ይሁና እስካሁን ድረስ ከሰማይ ክብር ጋር እንዳትመለከት ሰማይ ዛሬ ይያዛል።
እስቲ ኦሲያ ደክማችሁ ኦሲያ ኦሲያ ማለት በእግዚአብሔር ክብር ላይ የሚመጣ ነገር ነው። የእግዚአብሔርን ክብር የሚሻማ ብሉይ ኪዳን ላይ ሁለተኛ ነገሥት ላይ በረከት በፋንድነ ጊዜ የእግዚአብሔር Thank you.